ይስጥልኝ የወሬ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬ ትምህርት ክፍል 613ቱን የወሬ ትግጋት ወይም ተዛዛት ተከታታይ ትምህርት ይሆናል ዛሬ 405ኛው የኦሪት ህግጋት ወይም ተዛዛት ላይ ደርሰናል ከዚህ ቀጥለን እንማራለን ማለት ነው እንግዲህ ይህ 305ኛው ይቀጥ 405ኛው የኦሪት ህግጋት ወይም ተዛዛት እንዲላል ሚጽባት ሾፋር በሮሽ አሻና በአይሁድ የአመት መጀመሪያ ሮሻሻና ይባላል ይህ በዚህ ሮሻሻና ደግሞ ሾፋር ወይም ቀንደ መለከት ይባላል ከበግ ኮሸር ከሆነንሳ የሚሰራ ቀንደ መለከት ነው እሱ ይነፋል ማለት ነው እንደምታውቀው ይህ ቀንደ መለከት የሚነፋበት የአይሁድ በዓል ሲሆን ይህም አዳምና ሔዋን የተፈጠሩበት እንዲሁም አዳምና ሔዋን ኃጢአት የሰሩበት ቀንና እንዲሁም አዳምና ሔዋን ከገነት የወጡበት ቀን ማለት ነው። ለምታውቀው አዳም በአንድ ቀን ውስጥ ነው እንግዲህ ሁሉ ትዛዝ የሆነ ማለት ነው በአንድ ቀን ተፈጠረ በአንድ ቀን ታዘዘ በዛው በአንድ ቀን ደግሞ የፈጣሪ ትዛዝ ተላለፈ ይለናል ማለት ነው። ይህም በ11ኛው ሰዓት ለፍርድ ቀረበ ይባላል ለዚህ ነው በ11ኛው ሰዓት ለፍርድ ቀረበ በ10ኛው ሰዓት አትብላ የተባለውን የሞዛብ በላ ከዚያ በኋላ ለፍርድ ቀረበ በ11ኛው ሰዓት ማለት ነው በ12ኛው ሰዓት ከገነት ተባረረ ማለት ነው ይማለት ሰንበት ከመግባቷ በፊት በናሽማሾት ማለት ነው በሰንበት መግቢያና በማለት በአርብና በቅዳሜ መካከል ማለት ነው በዚህ ቀን አዳም ከገነት የነበረውን ህይወት በመተው ከገነት ምድር ወጣ ማለት ነው እንደምታውቀው አዳም በገነትና ሔዋን በገነት የነበሩ 3 ሰዓት ብቻ ማለት ነው ያ 3 ሰዓት ካለፈ በኋላ እንግዲህ ገነትም እናውቃት እንግዲህ እነዚህ 3ቱ ሰዎች ማለት ሁለቱ አዳምና ሔዋን በገነት የቆዩ እንግዲህ 3 ሰዓት ነው ከዛ በኋላ አትብሎ የተባሉትን በመብላት ከገነት ሊባረሩት ይችላል ማለት ነው። ይህ ቀን ለአዳም ለሰው ልጆች በሙሉ የንስሐ መመለሻ ቀን ሆኖ እንደተሰጠኝ ገናል። በግድ ሌሎች ዓለም ህዝቦች ይህንን ያውቁትም የሚያውቁት የእስራኤል ልጆች ናቸው። ስለዚህ እኛ ይህንን አዳምና ሔዋን የተፈጠሩበትና አዳምና ሔዋን ከገነት የወጡበትን ቀን በንስሐና በጸሎት ስናሰው እንውላለን ማለት ነው። ይህም ሮሻሻና ይባላል ማለት ነው። ባይወድ አቆጣጠር ማለት ነው። የሚሞላው መስከረም ወይም ጥቅምት አንድ ቀን ነው ማለት ነው። ስለዚህ እንግዲህ የአይሁድ ካላንደር የሚጀምረው ከዚህ ነው ማለት ነው። በዚህ ቀን ሾፋር ይነፋል። እያንዳንዱ ይሁዲ ይህንን ቀንደ መለከት መስማት አለበት ማለት ነው። ሴትም ሆነ ወንድ መስማት አለበት ማለት ነው። በእርግጥ ይህ በዓል ለእስራኤል ልጆች ብቻ ሳይሆን ለዓለም ለሰው ልጆች በሙሉ በዓል ነው። ነገር ግን እንደሚታወቀው የዓለም ህዝቦች ኦሪትን ስላልተቀበሉና የፈጣሪ ህግና ስርዓት ስላልተቀበሉ በራሳቸው ሰው ሰራሽ በሆነው ህግና ስርዓት ስለሚኖሩ ይህንን ህግና ስርዓት አያውቁትም ማለት ነው። ስለዚህ እያንዳንዱ ዲን በዚህ ቀን ቀንደ መለከት በመስማት እና ንስሐ በመግባት ስንጸልይ እንውላለን ማለት ነው። ይህም ዘሁልቁ ምዕራፍ 29 ቁጥር 1 ላይ ዮም ትሩአ የላኸም ይናል ማለት ነው። ስለዚህ ለእስራኤሎች ለእኛ ታዘዘናል ማለት ነው። ክርስቶስ ለዓለም ህዝቦች አንቀበልም አንሰማም ካሉ በግድ ማዘዝ አይቻልም ማለት ነው። ሰው የሚታዘው ፈቃደኛ ሲሆን ብቻ ነው። ፈቃደኛ ካልሆነ በግድ ማዘዝ አይችልም። ለዚህ ነው በኦሪት ህግና ስርዓት ስብከት የሚባል ነገር የለለው ማለት ነው። ራሱ ካልመጣ በስተቀር እኛ ኑ ብለን ሌሎች ሰዎች አንሰብክም ክልክል ነው ማለት ነው ራሱ።
ሱቻ የለም ይሁሪ ይሁዲ ያሉትን ኦሪት ማስተባራሱ ፈጽሞ ክልክል ነው ማለት ነው። አሁን ደግሞ 406ኛው የኦሪት ህግጋት ወይም ትእዛዛት እንዲህ ይላል። ሚጽባት ዲን አፋራት ንዳሪም ይማለት አንድ ይሁዲ ስለት ይሳላል። ስለት ከተሳለ በኋላ ያንን ስለት መፈጸም ያቅተዋል ወይም ይከብደዋል ወይም በስተት ሊሆን ይችላል ያ የተሳለው ነገር። ስለዚህ ምን ያደርጋል? ወደ አይሁድ የኦሪት ሊቃውንቶች ይመጣልና በሶስት ይሁዶች አማካይነት ወይም 10 እንደሆነ ተላያያል ያንን የተሳለውን ስለት መደምሰስ ወይም ማስደምሰስ ይችላል ማለት ነው። ኢሽ ኪዶር ነደር ያ እንግዲህ ያለ ፈጣሪ የሰጠን ህግ ነው ማለት ከተሳለ በኋላ ቢጸጸት እና ያ የተሳለውን ነገር መፈጸም ባይችል ወደ ኦሪት ሊቃውንቶች ወይም ይህን በሚያውቁ ይሁዶች ወደዚያ ሄድና እነሱ ይህንን የተሳለውን ስለት መደምሰስ ይችላል ማለት ነው። ይህም በዲን ይባላል። ሎ ካህን ካህን ብቻ አይደለም ማንኛውም ይሁዲ ተራ ይሁዲ ሁሉ ማስደምሰስ ይችላል ማለት ነው። በእርግጥ ይህን የኦሪት ህግና ስርዓት የሚያውቅ መሆን አለበት እንጂ ግዴታ ካህን ልክ እንደ ሌሎቹ ዓለም ህዝቦች የነፍስ አባት እንደሚሉት አይነት አይደለም ማለት ነው። ምክንያቱም በአይሁድ የነፍስ አባት የሚባል ነገር የለም። ስለዚህ ይህም ዘሁልቁ ምዕራፍ 30 ቁጥር 3 ላይ በዝርዝር ተጽፎ ይገኛል ማለት ነው። ሌላው ያው ብዙ ህጎች አሉ በዚህ ውስጥ ራሱ እንዴት ያን ነገር ሰላም ምን አይነት ስለት ነው የሚለው ሁሉ ማወቅ አስፈላጊ ነው ማለት ነው። አንድ ደግሞ 406ኛው ነው 407ኛው የኦሪት ህግጋት እንዲላል ሸሎ ናኸል ድባሬኑ በንዳሪም እዚህ ደግሞ የተሳለውን ስለት ራሱ ግዴታ መፈጸም እንዳለብን ይነግረናል ማለት ነው። የተሳለውን ስለት የምናስወግድበት አለ ነገር አለ የማናስወግድበትም ነገር አለ ማለት ነው። ያልነውን ቃል ሁሉ በተግባር መፈጸም እንዳለብን ይነግረናል ማለት ነው። እዚህ ሁለት ተመሳሳይ ወይም ተቃራኒ ነገሮች አሉ ማለት ነው። አንድ ሰው ስለት ቢሳል ሄዶ ይህንን ህግና ስርዓት በሚረዱ ይሁዶች ማስደምሰስ ይችላል። ይህ ደግሞ እንደሚለው የተሳልነውን ስለት ደግሞ መፈጸም እንዳለብን ይነግረናል ማለት ነው። ስለዚህ ንጉሥ ሰለሞን አንድ ሰው ከሚሳልና ኃጢአት ከሚሆንበት ባይሳል ስለት ባይሳል ይሻላል ይለናል ማለት ነው። አንዳንድ ጊዜ የምንሳላቸው ስለቶች ገና ያን ሂደሰና ከጭንቀት ከተለያየ ነገር በተነሳ ቶሎ ብለን እንሳላለን። ፈጣሪ ይህን ነገር አግልኝ፣ ይህን ስታደርግልኝ እንደዚህ ያደርጋለሁ ብለን እንሳላለን ማለት ነው። ያ ነገር ከፈጸመልን በኋላ በቃ ነገሩ እንተዋለን ማለት ነው። አንድ ጊዜ በዚህ ትምህርት ላይ መምህራችን ምንድን ያለው አንድ ሰውዬ ነበር እንግዲህ የሚያቆምበት ቀጠሮ ነበረው፣ ትልቅ ቀጠሮ እና መኪና የሚያቆምበት ፓርኪንግ የሚባለው የመኪና ማቆሚያ ቦታ አጣ። አሁን ሲያጣ ሲዞዝር አጣ። መጨረሻ ላይ ከዚያ ቆም ብሎ ፈጣሪ ሆይ እባክህ ይህን ነገር ቶሎ ፓርኪንግ የማገኝበት አድርግና ይህን ነገር ካረግልኝ እንደዚህ ነገር አደርጋለሁ ብሎ ይሳል። ውልክ ወዲያውን እየተሳለ ያለ ከፊት ለፊቱ የሆነ መኪና ይወጣል ማለት ነው። ቦታ አገኘ ማለት ነው። በዚህ ጊዜ አይፈጣይቶ አግኝቻለሁ ፓርኪንግ ቦታ ስለትን አልፈልግም እንዳለው ሰውዬ ማለት ነው። ስለዚህ እኛ ስለት ስንሳል ያ ስለት ደግሞ ወዲያውኑ ቶሎ ይደርሳል። ቶሎ ሲደርስልን ደግሞ ያን ነገር አይ መሰል አልነበረብኝም ይህን ለምን ተሳልኩ ብለን የምንጸጸትበታለን። ስለዚህ ከተሳል መፈጸም ካልቻልን ደግሞ ወደ ኦሪት ሊቃውንቶች ደን ያን የሚደመሰስበትን ነገር መፈለግ አስፈላጊ ነው ይለናል ማለት ነው። ይህም እንግዲህ ዘሁልቁ ምዕራፍ 30 ቁጥር 3 ላይ በዚህ ተጽፎ ይገኛል። ይህ እንዲሁ ሌላው ደግሞ 408ኛው የኦሪት ህግጋት ወይም ትእዛዛት እንዲህ ይላል።
ሚጽባት እስራኤል ላቴት አሪም ላለቪም ላሸበት በሄን በሄን ኮልቶት አ አዜ ደሞ ለእስራኤሎች የታዘነው እስራኤሎች ለሌዋውያን የመኖሪያ ቦታ ከጓሮ ጋር መስጠት እንዳለባቸው ይነግረናል ማለት ነው። በእስራኤል ምድር ሌዋውያን ርስት የላቸውም። በእስራኤል መገኛ በእስራኤል ሀገር ግን ለመኖሪያ ቦታ ያስፈልጋቸዋል። ከብቶች የሚያሰማሩበት ጓሮ ደግሞ ጓሮ የሚባላል በሀገራችን እንደነበረው እንደዚህ አይነት ቦታ ያስፈልጋቸዋል። የእርሻ ቦታ አያስፈልጋቸውም፣ ምክንያቱም ፈጣሪ አልሰጣቸው ማለት ነው። ከህዝቡ ትሩማ ወይም ስጦታ ስለሚቀበሉ አያስፈልጋቸውም። ነገር ግን የሚኖሩበት ቦታና ከብት ወይም በግና ፍየል የሚያሰማሩበት ቦታ ያስፈልጋቸዋል። ስለዚህ ለነዚህ በአይሁድ ህግና ስርዓት ምን አይነት ቦታ መቀበል እንደልባቸው ራሱ በዚህ የተጻፈ ነው። ስለዚህ ለሌዋውያን በእስራኤል ምድር 48 ቦታዎች አሏቸው ማለት ነው። ከነዚህ 48 ቦታዎች ውስጥ ደግሞ ሚቅላጥ የሚባሉ አሉ። ለምሳሌ አንድ ሰው በስህተት ሌላውን ይሁዲ ቢገድል ሳያውቅ ማለት ነው፣ ወደ እነዚህ ሌዋውያን ወደሚኖርበት ሚቅላጥ ቦታ ይገባል ማለት ነው። ከእነሱ ጋር አብሮ ይኖራል ማለት ነው። እያወቀ ከገደለ ግን ያም ስራ ራሱ ይገደላል ማለት ነው። ስለዚህ እዚህ ለሚለው ግን ሳያውቅ አንድ ሰው ቢገድል ወደ እነዚህ ሀር የሚቅላጥ የሚባለው ሌዋውያን የሚኖሩበት ቦታ ወደዚያ ሄድና በዚያ ይቆያ ማለት ነው፣ ታላቁ ካህን እስከሚሞት ድረስ። ምን ግንኙነት ነበረው ወይስ እንዴት ነው የሚለውን ወደፊት የምንማረው ነው፣ በዚሁ ህግ ውስጥ ስላለ ማለት ነው። ስለዚህ እነዚህ ሌዋውያን የሌዋውያን ወገኖች በሙሉ በእስራኤል ምድር በ48 ቦታዎች ውስጥ ቦታ እንዲሰጣቸውና በዚያ እንዲኖሩ ይነግረና ማለት ነው። ስለዚህ ይህ ትእዛዝ የታዘዘው እስራኤሎች ለሌዋውያን እንዲሰጧቸው ነው ማለት ነው። ይህም ዘሁልቁ ምዕራፍ 38 ደቃቃ ስለሆነ በደም አይታይም 35 ቁጥር 2 ላይ ማለት ነው። ጻብኤት ብነ እስራኤል በናፍኑ ለልቪም ሚን ኻላት አኹዛታም አሪም ላሸበት ሌዋውያን የሚኖሩበት ቦታ የእስራኤሎች እንዲሰጧቸው እንዳዘዘ ይነግርና ማለት ነው። አሁን ደግሞ 409ኛው የኦሪት ሕጋት ወይም ትእዛዛት ላይ ደርሰናል። ይላል ሸሎ ለሃሮግ ምኩያቤ ኮደም ሻሞድ ብድን። ደግሞ አንድ ይሁዲ አንድ ኃጢአት ቢፈጽም የሞት ቅጣት የሚያስደረግ ነገር ቢገጥሙ እንዲሁ ዝም ብሎ አንድ ሰው እንዳገኘው መግደል አይችልም፣ መብት የለውም። ይህን ኃጢአተኛ የሆነ ሰው ወደ ፍርድ ማምጣት ግዴታ ማለት ነው። ፍርድ ቤት ሳይቆም ያ ፍርድ ቤት ፍርድ ሳይፈርድበት ማንኛውም ግለሰብ እንደፈለገ ያንን ወንጀለኛ ተብሎ የተጠረጠረውን ሰው መግደል መብት የለም ማለት ነው። መብትና ስልጣን የለም ማለት ነው። ስለዚህ ፖሊስም ሆነ ወታደር ወይም ሌላ ስልጣን አለኝ የሚል ሰው ሁሉ ይህንን ወንጀለኛ ሰው የተባለውን ሰው በራሳቸው ፍላጎት ብቻ በንዴት ወይም በስሜት ይህንን ሰው መግደል አይችልም ማለት ነው። ከገደሉ እነሱም ይገደላል ማለት ነው። ስለዚህ የዓለም ፈጣሪም እንደሚያዘው ያንን ሰው ይዞ በኃይልም ሆነ ወይም በፈቃዱ ወደ ፍርድ ቤት ወደ አይሁድ ፍርድ ቤት ማምጣት እንዳለብን ይነግረናል። ያ ፍርድ ቤት በአይሁድ ሕግና ስርዓት ፍርድ ቤት የሚባሉት 71 ዳኞች ያሉት ነው። ይህም ቤተ መቅደሱ ባለበት ቦታ ወይም በሚኖርበት ቦታ ማለት ነው። ስለዚህ ቤተ መቅደስ ከሌለ ይህ ሁሉ ፍርድ አይካሄድም። ቤተ መቅደሱ የሚኖረው ደግሞ ማነው? የፍርድ ቤት የሚኖረው ደግሞ በቤተ መቅደሱ ውስጥ ብቻ ነው። ቤተ መቅደስ ከሌለ ይህም 71 ዳኞች አይኖሩም ማለት ነው። ስለዚህ ይህ ካልሆነ ደግሞ ማንኛውም ነገር በፍርድ መፍረድ አንችልም ማለት ነው። ኦሪት አትፈቅድልንም። ስለዚህ ሰው
ማንኛውም ሰው በስሜት ወይም በንዴት ያን ወንጀል ፈጽሟል ብሎ መግደል አይችልም ማለት ነው። መብት የለውም። ከገደለ ግን እሱም ራሱ በዚያ ደም ይጠየቃል ማለት ነው። ከገደለ ያን ሰው ራሱም ይገደላል ማለት ነው። ስለዚህ እያንዳንዱ ይሁዲ ይህን ሁሉ ማወቅና መረዳት አለበት ማለት ነው። ይህም ዘሁልቁ ምዕራፍ 35 ቁጥር 12 ላይ ተጽፎ ይገኛል። ብሎ ያሙት ሀሮጽያህ አድ አምዶ የማለት አንድ ሰው ሲገድል አንድ ሰው ሌላውን ሰው ቢገድል ያን ሰው ሌላ ሰው እንዲሁ ዝም ብሎ መግደል አይችልም ማለት ነው። ፍርድ ቤት ሳይቆም ማለት ነው። ስለዚህ ወደ አይሁድ ፍርድ ቤት በመምጣት ያ ፍርድ ቤት ይፈርድበታል ማለት ነው። እንደ ህጉ ነገሮች ማለት ነው። በፍርድ ሂደት ከታየ በኋላ ማለት ነው። አሁን ደግሞ አራት መቶ አስረኛው የኦሪት ሕግጋት ወይም ዛሬ ደርሳ እንዲ ይላል ሚጽራት በድን ልሽሎዋህ ሚጽራት በድን ልሽሎዋህ ማኬ ነፈሽ በሽጋጋ ሜኢሮ ለአሬ ሚክላት በአል ሀሮጽያህ በአጽሞ ላለኸት ሻም። ይህ ማለት አንድ ሰው በስህተት ሰውን ቢገድል እነዚህ የአይሁድ ፍርድ ቤት ዳኞች ይህን ሰው ወደ በስህተት የገደለ ሰው ወደሚደበቅበት ወይም ወደሚሸሸግበት ቦታ እንዲሄድ ያደርጉታል ይላል። በአይሁድ ሕግና ስርዓት አንድ ሰው በስህተት ከገደለ አይገደልም። ምክንያቱም አንድ ሰው በድንጋይ በአጋጣሚ ሲሄድ ልክ ዛሬ አሁን መኪና ሲነዱ ሰዎች እንደሚያደርጉት ማለት ነው። አክሲደንት የሚባል አለ። በድንገት ሰው ከገደለ ይህ ሰው ሌላው የባለ ደም ወገን ሊገሉ አይችልም፣ ወይም የአይሁድ ፍርድ ቤት ሊገሉት አይችልም። ምክንያቱም ይህ ሰው አስቦበት አይደለም። ሳያስበው እንዲሁ በድንገት ስለሞተ ሊገደል አይችልም ማለት ነው። ስለዚህ ይህ ነፍስ የገደለ ሰው በስህተት የገደለ ሰው ማለት ነው ወደዚህ ሌዋውያን ወደሚኖርበት አሬ ሚክላት የሚባል አለ፣ የመሸሸጊያ ቦታ አለ፣ በስህተት የገደሉ ሰዎች የሚደበቁበት ቦታ፣ ወደዚህ ሄዶ በዚያ የቆየ ማለት ነው። በዚያም በዘመኑ የሚያገለግለው ታላቁ ካህን እስከሚሞት ድረስ ይቆየ ማለት ነው። ነፍሰ ገዳዩ ሰውና ካህናቱ ያ ታላቁ ካህን ምን ግንኙነት አላቸው የሚለው ራሱ ትልቅ ሚስጥር ያለው ነው። ወደፊት የምንማረው ነው። ግን ከዚያ በፊት ካነሳነው ቀር እንግዲህ የታላቁ ካህን ሚስት ለዚህ ለነፍሰ ገዳዩ ሰው ትንከባከበዋለች፣ ምግብ ታመጣታለች፣ ታዘጋጅለታለች። ምክንያቱም ይህ ነፍሰ ገዳዩ ሰው ካህኑ እንዲሞት ወደ ፈጣሪ እንዳይጸልይ ማለት ነው። ባሏ እንዳይሞትባት ታላቁ ካህን ባሏ ስለሆነ እንዳይሞትባት እና ይህ ነፍሰ ገዳዩ ሰው እንዳይጸልይ ወደ ፈጣሪ እንዳይጸልይ ምግብ ታመጣለታለች፣ ታዘጋጅላ የሚያስፈልገው ነገር ታደርግለታለች ማለት ነው። ምክንያቱም ነፍሰ ገዳይ ካህኑ በካህኑ ስህተት ነው እኔ ሰው የገደልኩት እና ይህን ካህን ተሎ እንዲሞት አድርግልኝ ብሎ ወደ ፈጣሪ እንዳይጸልይ ማለት ነው። ወደ ፈጣሪ ከጸለየ ያ ካህን ይሞታል ማለት ነው። ያ ከሞተ በኋላ ደግሞ ይህ ሰውዬ ነፃ ይሆንና ወደ ነበረበት ቦታ ይሄዳል። ማንም ሰው ሊነክረው አይችልም ማለት ነው። የተገደሉት ነፍስ የጠፋባቸው ሰዎች ሁሉ ሊገሉት አይችሉ ማለት ነው። ከገደሉት እነሱም ይገደላሉ። ኦሪት አላዘዘችም። ስለዚህ በድንገት እነዚያ ሰዎች በንዴት እንዳይገሉት ነው እንግዲህ ወደ እዚህ መሸሸጊያ ቦታ ይግበ ተባሉ። ነገር ግን ይህ ሰው ከዚህ ከመደበቂያ ቦታ ወጥቶ በሌላ ቦታ ሲዘዋወር ከተገኘና እነዚያ ሰዎች ዘመዶች የሟቹ ሰዎች ቢያገኙትና ቢገሉት እነዚያ ሰዎች ከደሙ ንጹህ ናቸው ማለት ነው። ምክንያቱም በዚያ የተቀመጠበት ቦታ መቀመጥ ነበረበትና ማለት ነው። ነገር ግን እነሱ ከተደበቀ ቦታ ሄደው ከተገደሉት እነሱም ይገደላሉ ማለት ነው። ስለዚህ ራሱ በዚህ ውስጥም ራሱ ብዙ ህጎችና ስርዓቶች አሉ። እንግዲህ ኦሪት ህግ ምን ያህል ልዩ እንደሆነ ያስረዳናል ማለት ነው።
ይህም ዘሁልቁ ምዕራፍ 35 ቁጥር 45 ላይ ተጽፎ ይገኛል ማለት ነው። እነዚያ ሰዎች እነዚህ የአይሁድ ፍርድ ቤት ዳኞች ያ ሰው በስህተት የገደለ ሰው ሆኖ ካገኙት ወደዚያ መሸሸጊያ ቦታ ይሰዱታል ማለት ነው። እነሱን ሊገሉት አይችሉም፣ ምክንያቱም በስህተት የገደለ ስለሆነ። አንድ ሰው ለምሳሌ እንጨት ሲቆርጥ በሚቆርጥ ጊዜ ያ ዛፍ ከወደቀና ያ ሌላ ሰው ከሞተ እነዚህ ሰዎች ይህን ሰው ዛፍ ጥለው ለመግደል አይደለም አሰባቸው፣ አሰቡት ዛፉን ለመቁረጥ ነው። በድንገት ግን ያ ዛፍ ሲወድቅ ሰው ተጎዳ፣ ሞተ ማለት ነው። ስለዚህ እነዚህ ሰዎች ወደ ሚቅላጥ ይገባሉ እንጂ ሊገደሉ አይችሉም ይለናል። ሌላው ደግሞ 411ኛው የኦሪት ሕግጋት ወይም ዘዳግም ይላል። ሸሎ ይቀጥላል። ሸሎ ዮሬ ሃኤድ በዲን ሸኢድ ቦ በዲነ ንፋሾት። አንድ ምስክር የሚባል አለ። በአይሁድና ሕግና ስርዓት መሰረት ምስክር አለ። ይህ አንድ ምስክር የሆነ ሰው እገሌ ሰው ሲገድል አይቻል ብሎ መመስከር አይችልም። መመስከር የሚችለው ሁለት ሰዎች በአንድ ላይ ሲሆኑ ብቻ ነው። ሁለት ሰዎች በአንድ ላይ ያን ሰው እገሌና እገሌ ሲገድል ወይም የሆነ ነገር ሲያደርግ ካዩ መመስከር ይችላል፣ ሁለቱ በአንድ ላይ ማለት ነው። አንድ ብቻ ከሆነ ግን ሲገድል ቢያይ እንኳን የአይሁድ ፍርድ ቤት በምስክርነት አይቀበለውም። በአንድ ምስክርነት የለም። ስለዚህ ይህን ህግ ይህን አንድ ሰው ምስክር ቢሆን መቀበል እንደሌለባቸው ነው። መመስከር የለበትም ማለት ነው ሰው። ምክንያቱም ኦሪት የምትፈቅደው ሁለት ሰዎች ሲሆን ብቻ ነው። ሁለት ሰዎች አመለካከታቸውም ሀሳባቸውም እይታቸውም የተለያየ ስለሆነ ሁለቱን ማመሰካከር ያስፈልጋል። ስለዚህ ለምሳሌ የት ነው የተገደለው፣ ማን ገደለው፣ በምን መሰላ ገደለው፣ ብዙ ጥያቄዎች አሉ። እንግዲህ ያው ይህን የፖሊስ መርማሪዎች ያውቁታል ማለት ነው። ስለዚህ ይህ ሰው አንድ ይሁዲ ሌላውን ይሁዲ ሲገል ወይም ናገር ሲያደርግ ሄዶ መመስከር አይችልም ማለት ነው ለብቻው። ሁለት ይሁዲ ከሆኖች ግን ይችላል ማለት ነው። አንድ ሰው ግን ተቀባይነት የለውም። ስለዚህ ሁሉም የአይሁድ ህግና ስርዓቶች በሙሉ በሁለት ምስክሮች የተዘጋጀ ነው ማለት ነው። በምንበላውም በምንጠጣውም በየትኛውም በአይሁድ ህግና ስርዓት በሙሉ ባሉት በሙሉ ምስክር የሚጸነው በሁለት ይሁዶች ማለት ነው። የሚታወቀው ከአይሁድ ውጭ የሆነ ሰው ምስክር መሆን አይችልም ማለት ነው። ይቻ የለም ሴቶች ራሱ መቶ ሴቶች እገለን ሲገል አይተነዋል ቢሉ በአይሁድ ህግና ስርዓት ተቀባይነት የለው ማለት ነው። ሴት ምስክር አትሆንም። አዚ ብዙ ምስክር የማይሆኑ ብዙ ነገሮች አሉ። ይሁዲ ያልሆነ ምስክር መሆን አይችልም። ሴቶችም ይሁዲ ሴቶችም ቢሆን ምስክር መሆን አይችሉም። ብዙ ህጎች አሉ። ወደፊት የምንማረው ነገር አለ። ለምን የሚለው ጥያቄም መነሳቱ ስለማይቀር ማለት ነው። ኦሪት ግን ትከለክላቸዋለች ይለናል። እንግዲህ ጊዜያችንም እየደረሰ ነው። ሳንወድ በግ እንግዲህ ከዚህ ላይ ልናቆም ነው እንግዲህ የዛሬው ትምህርታችን ማለት ነው። በሚቀጥለው ተመሳሳይ ትምህርት እስከምንገናኝ እዚህ ላይ ልናበቃ ነው። እንግዲህ ይህም ዘሁልቁ ምዕራፍ 35 ቁጥር 30 ላይ ነው። እንግዲህ በኤድ ኢኻድ ሎ የአኔ በናፍሹ ላሞት ያን እንግዲህ ወደፊት የምንማረው ነው። በተጨማሪ ስለዚህ ስላዳመጣቸው አመሰግናለሁ። ባሩክ አዶናይ ለዓለም አሜን ወአሜን።